ቤት አየር ሊይዝ ነው። ጃኒ ለምንድን ነው የምትቆጭኝ? እኔ ታላቅሽ አይደለም እንዴ? ለማን ጃኒ? ዝም በይ ጃኒ፣ ዝም በይ በቃ። አንተ ቆይ ተረጋጋ። አንተ ምን አለ ጃኒ? እኔ በእድሜ አልበልጥሽም። ለምንድን ነው እንደዚህ የምትሳደኝ? እንደምትለው ምን አደረግሽ ጃኒ? ሚዩት አድርጊ። እንዴት እኔ ምን አገባት ያለሽ? ታላቅሽ አልሆንም ጃኒ። ሶሪ። ቴንክ ዩ። እግዚአብሔር ያክብርሽ። እሺ ጃኒ፣ አመሰግናለሁ። አሜን። ግን ምንም ነገር የላችሁ። አትዋሽ ጃኒ። አሻዋሪው አውቀሽ ነው እንዲ አንቺ። ዝም በይ በቃ፣ አትዩ። ሚዩት አድርጊ። ተቀጣይ። ከተቀጣ እናወራለን፣ ካልተቀጣ እናወራ። አለቀ። ምንድን ነው አንተ ያለ? ምን አለ ለዚህ ህዝብ ትነግር? ለምደው ሙድ የምትይዙት እናንተ ሁለታችሁ? ያለ እሷ አንተ ማን ጠይቀ? ጃኒ አንቺ ምንም ነገር ጆንዳን አታፈቅድም። ሌላ ሴት ጋር ሲያወራ አያደብርሽም? ቪው ቀነሰብሽ? ከሌላ ሴት ጋር ብታይ ቪው ቀነሰብሽ? ጃኒ አንቺ ጆንዳን ከሌላ ሴት ጋር ብታይ አይደብርሽም? አሁን በእኛ ቪው ልሰበስብ ነው ጃኒ? ቀነሰብሽ? ቪው ብራዘር፣ እሱ ከሌላ ሴት ጋር ብታይ ጃኒ አይደብርሽም? ከሌላ ሴት ጋር ብታይ ጆንዳን ቀነሰብሽ? ጃኒ መልሽ። ደግሞ ኢሹ አድርጎኛን ደግሞ አሁን 200 ሰው ሰው የሚያደርገውን አሳጠው ላይ ብለኝ ደግሞ አከብሮ ሰው ነው የምመልሰው ጃኒ። ስለዚህ ጃኒ ከጆን ዳንኤል ጋር ምንም ነገር የለም። ዩ ጠረረ፣ ዩ ጠረረ። እና ከጆን ዳንኤል ጋር ምንም ነገር የለኝም። ሀምሳ ሰው ነው ላይ ብለኝ ሀምሳ ሰው ነው የሚያይ ምንም ነገር ከጆን ኧረ ጆን ዳንኤል እኔ የለ ጃኒ ጋር ምንም ነገር ለምን ታፍራለህ? በጃኒ አፓርትመንት ላይ ሁለታችሁ ያላችሁን ነገር ማውራት አንድ አፓርትመንት ላይ ፈርሙት ኖርታል። መጀመሪያ አንተ ዛ ነበር፣ አንተ ብላኪ ነው እና እንደ ከዛ ጃኒ ጠበቅ ከጃኒ ጋር እንደምታየው ፊልም ማላይ ብላይ መጥቶ ብዙ ነገር አላችሁ በኛ የሆነ ነገር አላችሁ። እኔ አውቃቸዋለሁ። 22 አፓርትመንት ነበር ኖሮ ከዛ ጃኒ ጠበሰ። ምን ለምን ታፍራለህ? ኦፓ ምንም ነገር ሰሙኑም ማለት ነው። አስወጣሁት። ግርጣት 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 50 ቪው በሉት ጋይስ፣ ሄዳችሁ 50 ቪው ወር 50 ቆበት ከዛ 50 ቪው 50 ደኛ ነኝ እኔ ወንድም ነኝ እኔ እንዲህ ነኝ ሲል ደግሞ ማንም ማንም ሰው እኮ ያገባው እሳስ ፕራይቬት ፕራይቬት ነው። አዎ ነን ነን። በቃ እሺ፣ ምን ተፈጠረ? ሆነን ምን ተፈጠረ? ምንድን ነው አዲስ ነገር አለው? ምንድን ነው? እሺ አላ ሌላ ወሬ ኮራባታለሁ እንጂ አላፍርባትም። እድለኛ ነኝ የምሬ ነው። ሁሉም ጅጅ ደብቃላችሁ ነው ምናምን ሲል ነው ሊገረመኝ እንጂ እድለኛ ነኝ ብትሆን የት አባቱ ንገሩታ ተጠድ ንዘማ ከሆነ ጠርታችሁ እርር አድርጉት እንጂ ገረመኝ ታውቃላችሁ ጋይስ።